ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት አንዴ የታጠቀ አንዴም የፈታ ገብርኤል ሲያበስርሽ በፍጹም ሰላምታ ይኩነኒ ብለሽ ስትቀበይው መለኮት እንዴት ነው የተዋሃደው? ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል? ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት ሁሉን የሚወስን ባንቺ ተወሰነ። ከሦስቱ አካል አንዱ ቃልም ሥጋውን ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሬና ግብር። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጻል? ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትናንትና ዛሬን ያገናኘብሽ ልላትና ወሰን ግዝበትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት። ይህን ባሰብ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅር ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት ምስጢር ሊመረምር ይወጣል ሌና ያልፋል ይሻገራል ከሰማይ ደመና። ነገር ግን አይችልም ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ። ስለዚህ አቅቶት ደክሞት ይመለሳል። መልካ ውዳሴሽን ባድናቆት ያደሳል። ሰባቱ መንጦላይት ወዴት ጋረዶ ሰባቱ መብራቶች ወዴት ስናዱ ታናሽ ሙሽራነሽ የአስራ አምስት ዓመት ባንቺ ላይ ሲፈጸም እንግዳ ስራት
ሰባቱ ምንቱ ላይት ወዴት ጋረዶ ሰባቱ ምብራቶች ወዴት ስናዶ ታናሽ ሙሽራነሽ ያስራ አምስት አመት ባንቺ ላይ ሲፈጸም እንግዳ ስራት ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም ስምሽን ስጠራው ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም በፈቃድ እግዚአብሔር ባባቶች ጸጋ ሳሌ ለነላለው ስምሽን ሲነጋ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው በጠየቅሽው ጊዜ ወይኑን እንዲመላ አክብሮሻልና በቃና ገሊላ የሰላም እናት ሆይ ሰላም ልበልሽ ዘመኔ ይፈጸም ሳመሰግንሽ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም በሰላምታ ድምፅሽ መንፈስ ተመልቼ አደግድጌ ልቁም እጆቼን ዘርግቼ በአመይ ቃል ጮኼ ለመስክር በብርቱ ቅድስት ድንግል ማርያም እግዚአብሔር እናቱ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም ከሰማይ ሲገ
ሲገኝ ነው አንቺን ማወደስ ሲገለጥ ሲፈቀድ ከመንፈስ ቅዱስ ማርያም ሕይወቴ ነሽ ምክንያት ለመዳኔ ብዙ ነው ምስጢሩ አንቺን ማመስገኔ ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ስምሽን ስጠራው ድንግል ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም ስምሽን ስጠራው ማርያም ለአንደበቴ ማር ነው ለልቤ ሰላም